የሞት መንፈስ ቡዳ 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 ተምርቷን የበላ ዕውቀቷን የበላ ለጋት ነው ተልበል ሄድ ቀጥል ሁለተኛ የመጨረሻ ያገኘኝ ሰው አይደለም ያገኘኝ ኢየሱስ ነው ተንሳኤ ሆኖልኛል ነፍሰ ገዳይ መንፈስ እሷን ቀምቶባታል በጣም ነው ወዳት ይላል አጣ ከውስጧ ትፋ ድግምቱን ትፋ አውጣ በኢየሱስ ደም ያስ በኢየሱስ ደም በኢየሱስ ደም ጆቾ ወደ ላንሳ ነፍሷን ለቀ ህይወቷን ለቀ አይምሮዋን ለቀ ማህፀኗን ለቀ ውጡ ከውስጧ ቴንክ ዩ መንፈስ ቅዱስ Only the desire